ሰላም በእያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ባላችሁበት ቦታ ላይ ጤና፣ ሰላም፣ ብልጽግና፣ ፍቅር ለእናንተ እንዲሆን የዘውትር ምኞቴና ጸሎቴ ነው። ውድ ያገሬ ልጆች፣ ዛሬም ደግሞ በሌላ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬ ለደም አይነት ኦዎች የሚያስፈልጉ የእህል አይነቶችን እንማማራለን። በባለፈው አንድ አይነት እህል አሳይቻችኋለሁ። ዛሬ ደግሞ መመገብ የሌለብንና ለእኛ የሚጠቅሙን የእህል አይነቶችን እንማራለን። በዚህ ደግሞ አንድ እውቀትን ታገኛላችሁ ብዬ እምነቴ ነው። ስለዚህ ወደ ትምህርታችን እንገባለን ማለት ነው። እንግዲህ የደም አይነት ኦዎች በአብዛኛው ማለት ይቻላል ኢሴንሻል ወይንም በጣም አስፈላጊ የሆነ የእህል አይነት የለም። ለደም አይነት ኦ በጣም ኢሴንሻል በሚባለው ካቴጎሪ ውስጥ የሚካተቱ የእህል አይነቶች የሉትም። ነገር ግን በኒውትራል ደረጃ ደግሞ ሊመገባቸው የሚገቡ ግን ደግሞ የማያዘወትራቸው የእህል አይነቶች አሉ። በአብዛኛው እነዚህ ፎልስ ቼሪያልስ ተብለው የሚጠሩ ወይንም ደግሞ ከሳር ዝርያ የማይበቅሉ የእህል አይነቶች ለምሳሌ በርካታ ናቸው እና እነሱን ይመገባል። ግን ደግሞ እነሱንም ሲመገብ ደግሞ እንዴት ባለ ሁኔታ መመገብ እንዳለበት በጥንቃቄ ሊያውቅ በሚገባበት መጠን እውቀት ሊኖረን ይገባል። ምክንያቱም በጣም በአብዛኛው የደም አይነት ኦዎች ለብዙ በሽታ ከሚጋለጥባቸው አንዱ እነዚህ የእህል አይነቶች ናቸው። በተለይም እንዲበላ በማይፈቀድበት አይነት የደም አይነት እንዲበላ በማይፈቀድበት የተቀመጡት የእህል አይነቶች በአጠቃላይ ለደም አይነት ኦዎች እጅግ በጣም ለጤንነቱ አስጊም ብቻ ሳይሆኑ በቃ ህይወቱን፣ ጤናውን የሚረብሹ የምግብ አይነቶች ናቸው እና እነዚህን ነገሮች ዲቴይል ለማየት እንሞክራለን። የተፈቀዱትንም ነገሮች እናያለን። በአብዛኛው ግን የተፈቀዱት ነገሮች በአገራችን ውስጥ በአብዛኛው አይታወቁም። ቢታወቁም እና ቢኖሩም ደግሞ አረም ናቸው ተብለው ይጨፈጨፋሉ ወይንም ይጣላሉ ወይንም ደግሞ በአበባ መልክ ዝም ብለን ልንጠቀምባቸው የምንችል አይነቶች ናቸው እና በአብዛኛው በሀገራችን አይታወቁም። ሆኖም ግን አንዳንድ ሰዎች የሚሰጡኝ አስተያየት አለ። በእኛ ሀገር ውስጥ የማይታወቀውን ነገር ነው የምታስተምረን ይላሉ። የዚህ ትምህርት ዋና ዓላማ ለሁሉም ኢትዮጵያኖች ነው፣ በሀገር ውስጥ የሚገኙም በሀገራችን ውስጥ እንድንጠቀም፣ ውጭ ሀገር ደግሞ የሚኖሩ ኢትዮጵያኖች ከነዚህ እህሎች ጋር ወይም ከሚጠቀሱት በእኛ ሀገር ውስጥ ከሌሉት ጋር ደግሞ ዳይሬክት ኮንታክት ያደርጋሉ። በየሱፐር ማርኬቱ እንደ ልብ ስለሚገኝ እንደ ልብ ይመገቡታል። ስለዚህ ትምህርቱ ሲዘጋጅ ለሁለቱም ነው፣ በሀገር ውስጥ ላሉ ከሀገር ውጭም ላሉ ስለሆነ በእንደዚህ አይነት መልኩ ብትረዱት እየተሻለ ነው የሚሆነው። አንዳንዶቹ ደግሞ በእኛ አገር ስማቸው አይታወቅም፣ ስለማይታወቅ እንግሊዘኛውን ነው እየተጠቀምን የምንነጋገረው ማለት ነው። የምናውቀውን ደግሞ በሀገራችን የሚታወቁትን በስማቸው ለመጥራት እሞክራለሁ። እንግዲህ አንዱ ለደም አይነት በኒውትራል መልክ የተፈቀደ ወይንም በምግብነት የተፈቀደ አማራንታ የሚባለው የእህል አይነት ነው። ፎልስ ቼሪያልስ ከሚባለው የሚመደብ ነው። ባለፈው አንድ ቪዲዮ ሰርቼ አይታችሁታል። አሁንም በፒክቸሩ ላይ እንደምታዩት የእንደዚህ አይነት የእህል አይነት ነው። ይሄ የእህል አይነት ለደም አይነት ኦዎች በኒውትራል መልክ የሚሰጥ ወይንም የሚበላ የምግብ አይነት ነው። ስለዚህ ይህንን የምግብ አይነት ለደም አይነት በኒውትራል መልክ የሚዘጋጅ ነው፣ መመገብ ይቻላል። ሌላ ባክዊት የሚባል ነው። ይሄ ባክዊት የምታዩት ነው። ብዛት የሚመረተው በውጭ ሀገር ላለ ነው። በእኛ ሀገር ላይ ይታወቅ ይችላል ስሙ፣ ለዛ ነው በእንግሊዘኛ የምንጠቀመው። ይሄ በተለይ ውጭ ሀገር ሆናችሁ ይህንን መመገብ የምትችሉ ሰዎች ሰመር ላይ ፈጽሞ እንድትመገቡት የሚመከር አይደለም እና ጥንቃቄ ማድረግ ያስፈልጋል። በሰመር የምንመገበው የምግብ አይነት አይደለም። በሌላም ወቅቶችም ቢሆን ስንመገበው እጅግ በጣም ጥንቃቄ ያስፈልጋል። በየቀኑ
የምንመገበው ምግብ አይደለም። አንዳንዴ በዳቦ መልክ ይዘጋጃል፣ በጣም በስስቂጣ መልክ ይዘጋጃል። በብዙ አይነት መልኩ የሚዘጋጅ ሆኖ ሳለ ያው የሚደበላለቅ ነገር በፍጹም ክልክል ነው። ከዚህ ጋር በተለይም ስኳር፣ ያው ስኳር ታውቃላችሁ አስፈላጊ እንዳልሆነ ብዙ ጊዜ እናገራለሁ። ከማንኛውም ጥራጥሬ ለየትኛውም የደም አይነት ቢሆን እህሎች ከስኳር ጋር ደባልቀን የምንሰራቸው ከሆነ ከጥቅማቸው ይልቅ ጉዳታቸው በጣም ያመዝናል። ስለዚህ እንደነ ኩኪስ አይነት ምግቦችን ስንመገብ በጣም ጥንቃቄ ማድረግ የሚገባን አንዱ ስኳር የሌለው መሆኑን ማየት ነው። ሌላውም ደግሞ ወተት በውስጡ የሌለው መሆኑን ማረጋገጥ እጅግ ተገቢ ነው። ይህም ባክዊት የሚባለው በጣም በርካታ ኩኪሶች ይሰሩበታል። በውስጡ ግን ስኳር አለመኖሩን፣ ወተት አለመኖሩን፣ ማር አለመኖሩን እነዚህንና የመሳሰሉትን ወይንም ደግሞ ሌላ ተጨማሪ ነገር በውስጡ አለመኖሩን ማረጋገጥ ያስፈልጋል። ካለበለዚያም ደግሞ በቤታችን አዘጋጅተን እንድንሰራ እንድንጠቀም ያስፈልጋል። ሁለተኛው ነገር ዴይሊ የምንመገበው የምግብ አይነትም ደግሞ አይደለም። በሳምንት ግፋ ቢል ሁለቴ ብንመገበው በቂ ነው። ከዛ በላይ መብላት እጅግ በጣም ከጥቅሙ ይልቅ ደግሞ ጉዳቱ ስለሚያመዝን በተለይም ክብደትን ከመጨመር አንጻር አስተዋጽኦ ስለሚያደርግ እጅግ በጣም ጥንቃቄ ባለው ሁኔታ መመገብ አለብን። ሶስተኛው ባክዊትን ስንመገብ መጠኑን በጣም መጠንቀቅ አለብን። የምንበላውን መጠን እንደ ሆዳችን እስክንጠግብ የምንበላው አይነት አይደለም። ስለዚህ ለሱም ጥንቃቄ ያስፈልጋል ማለት ነው። ሌላው ሜሌት የሚባለው ነው። ሜሌት እንግዲህ ውጭ ሀገር ያላችሁት ናችሁ በብዛት የምታውቁት፣ ግን ስዕሉን እንድታውቁት ያክል ስክሪኑ ላይ የምትመለከቱት ነው። ሜሌት እንደዚሁ ለደም አይነት ኦዎች ኒውትራል የሆነ ምግብ ነው። እሱም እንደዚሁ ጥንቃቄ በተሞላበት ሁኔታ የሚበላ የምግብ አይነት ነው። ሌላው ኩዊኖዋ ነው። ኩዊኖዋ ብዙ ሰዎች ታውቁታላችሁ። ኢትዮጵያ ውስጥም አንዳንድ ሱፐር ማርኬቶች ውስጥ ይገኛል እና ኩዊኖዋ በጣም ጥሩ ምግብ ነው። ሆኖም ግን ደግሞ ለሚያጠቡ እናቶች በፍጹም የሚመከር የምግብ አይነት አይደለም። በተለይም ደግሞ በልጆች እድሜያቸው ከሁለት ዓመት በታች የሆኑ ልጆች በምንም አይነት መልኩ እንዲበሉት የሚመከር ምግብ አይደለም። ሁለት አይነት ነው። እናቶች የሚያጠቡ ከሆኑ ዳይሬክት ከልጃቸው ጡት ጋር ኮኔክት ስለሚያደርግ እጅግ በጣም ጥንቃቄ ያስፈልጋል። ህፃናቶቹ ጡት ጠብተው በሚጠቡበት ጊዜ ጨጓራቸው በጣም ይጎዳል። ደም የማስቀመጥ አይነት ነገር ሊያመጣ ስለሚችል እጅግ በጣም ጥንቃቄ እንድናደርግ ያስፈልጋል ለእናቶች። ከዛም ባሻገር ደግሞ ለልጆች እንደዚህ አይነት ምግብ የምንሰጥ ሰዎች ከሁለት ዓመት በታች ለሆኑ ልጆች ኩዊኖዋ በፍጹም የሚፈቀድ አይነት የምግብ አይደለም። ከዛ ውጭ ያለን ሰዎች መመገብ እንችላለን፣ ግን ስንመገበው ሞደርን በሆነ ሌቭል ነው መመገብ ያለብን። ይህንን ጥንቃቄ ማድረግ ይጠበቃል። ሌላው ሩዝ ነው። ሩዝ በጣም በርካታ አይነት ሩዞች አሉ። ነጭ ሩዝ አለ፣ ቡኒ ሩዝ አለ፣ ጥቁር ሩዝ አለ። በጣም ዝርያው ውጭ ሀገር ያላችሁ ታውቃላችሁ፣ በጣም ብዙ ዝርያ አለው። ዝርያም ብቻ ሳይሆን ለተለያየ ጥቅም እንዲውል ተደርጎ የተሰራ ነው። ለሾርባም ይሆናል፣ ለቅቅልም ይሆናል፣ ለተለያየ አይነት ነገሮች የሚውሉ የሩዝ አይነቶች አሉ። እንደ አጋጣሚ ግን ለደም አይነት ኦዎች ሁሉንም አይነት ሩዞች መመገብ ይችላል። ሆኖም ግን በጣም ጥሩ የሆነው የሩዝ አመጋገብን መከተል ደግሞ በጣም ብልህነት ያስፈልጓል። እንደነገርኳችሁ ሩዝም በየቀኑ የሚመገቡት የምግብ አይነት አይደለም። ግፋ ቢል በሳምንት ሶስቴ እንደዚህ አራርቀን መመገብ ያለብን የሩዝ አመጋገብ ነው። ሩዝን ስንመገበው በጣም ጥሩ የሆነው ሩዝ ተብሎ የሚነገረው ቡኒው ሩዝ ነው። ቡኒው ሩዝ በተለይ ከጥቁሩ ሩዝ ጋር ተቀላቅሎ መመገብ ይቻላል። ቡኒውን ሩዝ ከነጭ ሩዝ ጋር ቀላቅሎ መመገብ ኢትስ ቤስት ነው። በጣም ጥሩ አመጋገብ ነው የሚሆነው። ስለዚህ ነጩን ከቡኒው ጋር፣ ቡኒውንም መልሰን ከጥቁሩ ጋር እንደዚህ እየቀላቀልን መመገብ በውስጡ ያለውን ኮንቴንት ሙሉ ለሙሉ ለማግኘት የሚያስችለንን አቅም እናገኛለን እና በእንደዚህ አይነት አመጋገብ ብትመገቡ የበለጠ ቤስት ነው። ጥቁሩ ሩዝ አይታችሁ ከሆነ ለመብሰልም በጣም ብዙ ሰዓት ነው የሚፈጀው እና
ብቻውንም ለመመገብ አንዳንዴ ያስቸግራል አይመችም። ስለዚህ እንዲቀላቅሎ መመገቡ በውስጥ ያለውን ኮንቴንት እንድናገኘው ይረዳናል። ቤስት ደግሞ የበለጠው ታቃላችሁ ቡኒው ሩዝ በጣም ቆንጆ ነው። እሱን መመገብ ያስፈልጋል። ግን ብዙ ጊዜ ሩዝን ስንመገብ ከሩዝ ጋራ የማይሄድ የምግብ አይነቶችን በአብዛኛው ሰዎች አናውቅም እና እዚህ ጋር ጥንቃቄ እንድናደርግ ያስፈልጋል። የመጀመሪያው ነገር ሩዝን ስንጠቀም ወይንም ስንመገብ ከሱ ጋራ አብረን ወይን መጠጣት በጣም የተከለከለ ነው። ሁለቱ በፍጹም የማይሄዱ የምግብ አይነቶች ናቸው። በጣም ብዙ ሳይድ ኢፌክቶች አሉት። ስለዚህ አንዱ ከሩዝ ጋር የማይሄደው የምግብ አይነት ወይንም የመጠጥ አይነት ወይን ነው። ማንኛውም የወይን አይነት መውሰድ የለብንም፣ በመጠጥም በምግብም ደረጃ ፍሬውን በምንመገብበት ጊዜ ማለት ነው። ሁለቱ አብረው የማይሄዱ ናቸው። ሩዝና ቲማቲም እንደዚሁም አይፈቀድም። በጣም አደገኛ ነገር ነው ለሰውነታችን የሚያተርፈው። ስለዚህ ሩዝን ስንሰራ ስልስም ሊሆን ይችላል፣ ቁርጥም ሊሆን ይችላል፣ ወይንም ደግሞ ከሰላጣ ጋር አድርገን መጨረሻ ከሩዝ ከበላን በኋላ ሰቆንዶ ልንበላው እንችላለን። ወይም ሁለተኛውን የምግብ አይነት ስንበላ ቲማቲም ከሰላጣ ጋር ልናገኘው እንችላለን። እና በምንም አይነት መልኩ ከሩዝ ጋር ቲማቲም የማይሄድ ስለሆነ ሩዝን በምትሰሩበት ጊዜ ቲማቲምን ማስወገዳችሁን አትርሱት ነው። ሌላው ብዙ ሰው ሩዝ ይሰራና ሎሚ ከላይ ይጨምቅበታል። ብዙ ጊዜ ይጣፍጣል፣ እውነት ነው፣ ደስ የሚል ቃና ይኖረዋል። ግን በጣም አደገኛ ነገር ስለሆነ ለጤናችን የማይስማማ ነገርን ስለሚሰጠን በምንም አይነት መልኩ ሎሚን ከሩዝ ጋር ቀላቅሎ መመገብ የተከለከለ ነው። ያም ብቻ ሳይሆን ሩዙን በልተን ምናልባት ሎሚ ልንመጥ እንችላለን፣ የሎሚ ሻይ ልንጠጣ እንችላለን። ይሄ በጣም እጅግ አደገኛ የጤና ተውሳክ ስለሚፈጥርባችሁ ሙሉ ለሙሉ እንደዚህ አይነትን አመጋገብ ማቆም አለባችሁ። ሌላው ከሩዝ ጋር የማይሄደው ሌላው ዱባ ነው። ዱባ በተለያየ አይነት መልኩ ሊሰራ ይችላል፣ እንደ ስጎ ሊሰራ ይችላል። ስለዚህ ሩዝ ላይ በምንም አይነት መልኩ ዱባ አብሮ የሚሄድ ስላልሆነ እጅግ በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ እነዚህ የተፈቀዱ ወይንም በኒውትራል ደረጃ የተፈቀዱ የምግብ አይነቶች ናቸው። አንዳንዴ ታፒዮካ የሚባል ስር አለ። እሱም በኒውትራል ደረጃ ለኦዎች ይፈቀዳል። ታፒዮካ እንደምታውቁት እንደ ኢትዮጵያ ውስጥ ምናልባት እንደ ኦጭኖ የሚባል የምግብ አይነት አለ። ስር ነው፣ የስር አይነት ነው። የእሱን አይነት ተመሳሳይ ነገር ይኖረዋል። ስሩ ነው ወደ ዱቄትነት ተቀይሮ የሚሰራው። ብዛት በአፍሪካ ሀገሮች ላይ በብዛት አለ። አይዶን ነው ኢትዮጵያ ይኖራል ብዬ አስባለሁ። ምክንያቱም ከኦጭኖ ከሚባለው ስር ጋር ተመሳሳይነት አለ። ኦጭኖ በጣም ይበላል። ወደ ደቡብ ወደ ኦሮሚያ አካባቢ ጅማ አካባቢ ውስጥ የተለመደ ነው። ወደ ዴዶ ወደሚባለው አገር ላይ እንደነበረ አውቃለሁኝ። በጣም ግሩም የሆነ ምግብ ነው። እዚህም እንደዚህ የተለመደ ነው። በስር መልክ ራሱን ጥሬውን ይመጣል። ተዘጋጅቶም ደግሞ የተዘጋጀ ዱቄትም ይሸጣል። እሱንም ቢሆን የተፈቀደ ነው ለደም አይነት ኦዎች። በጣም በርካታ የተፈቀዱ አሉ፣ የተከለከሉ አሉ። አንዳንድ ስታርች የሆኑ ዱቄቶች አሉ ፈጽሞ የማይፈቀዱ። እንግዲህ የተፈቀዱት እነዚህ ናቸው። ከነዚህ ውስጥ የተመቻችሁን ጊዜውን እያስተካከላችሁ መመገብ ትችላላችሁ። ሌላው እንግዲህ ከተከለከሉት ውስጥ ያው እንደምታውቁት የብዕር እህሎች ተብለው የሚጠሩት እንደነ ገብስ፣ አጃ፣ ስንዴ፣ ኦአት ወይንም ደግሞ አጃ ብለን የምንጠራው ማለት ነው። እነዚህ ሰነፍ ገብስ፣ በቃ በአጠቃላይ የብዕር እህሎችን ተብለን የምንጠራውን የምግብ አይነቶችን በሙሉ መመገብ የደም አይነት ኦ አይችልም። አንደኛ ለምንድን ነው የማይችለው? የታይሮይድ የመመረትን ስራ ስለሚያጨናግፍ ነው። ታይሮይድ ላይ ጣልቃ ይገባል። ስለዚህ የደም አይነት ኦዎች ደግሞ እንደምታውቁ በተፈጥሯቸው የታይሮይድ እጥረት አለባቸው። ስለዚህ እንደዚህ አይነት ምግቦችን በምንመገብበት ጊዜ የበለጠ እዛ እጢ ላይ አፌክት ያደርጋል፣ ጣልቃ ይገባል።
አንደኛውና ዋንኛው ነገር የማንመገብበት እነዚህ ምግቦች ለዛ ነው በውስጣቸው ግሉቲን ስላላቸው እነሱ ደግሞ በጣም በሰውነታችን ውስጥ የሚሰጡን ነገር እጅግ በጣም አደገኛ በመሆኑ ነው። በሁለተኛ ደረጃ የማንመገባቸው በጣም ከሚገባው በላይ ስለሚያወፍሩ ነው። ክብደትን ስለሚጨምሩ ነው። ወደ ፋት ዲፖዚት ስለሚቀየሩ አንመገባቸው። በጣም ኦች ውፍረትን ለመቀነስ እነዚህን ዳቦ ምናምን የሚመረቱ ነገሮችን ማቆም ከቻለን ኢሚዲየትሊ እንከሳለን። በጣም ነው ለውጥ የምናመጣው፣ በተለይ የደም አይነት ኦ የሆነን ሰዎች ማለት ነው። እና በጣም ጠቃሚ ስላልሆኑ በዚህ መልኩ እናስወግደዋለን። በሶስተኛ ደረጃ ከፍተኛ የሆነ የአጥንት ጩኸት፣ የመገጣጠሚያ ቦታ ላይ ከፍተኛ የሆነ ጩኸቶች እንዲኖሩ ያደርጋል። ስለዚህ በዚህም ምክንያት አንበላውም። አራተኛ ደረጃ የሚሰጠን ነገር የጀርባ ህመም ነው። የጀርባ ህመሙ የሚገለጸው ምናልባት ስሜቱን እንድትረዱት፣ ለምሳሌ የማይመች ወንበር ላይ ተቀምጣችሁ እዚህ ትከሻችሁ አካባቢ ላይ የማመም ከፍተኛ የሆነ የህመም ስሜት ስትራፖ አይነት የህመም የሚሰማን እና እንዲያውም ካልታሸን አንዳንዴ ጥሩ ያልሆነ ነገር የሚሰማን አይነት ስሜት እንዲሰማን ያደርጋል እና በርካታ ችግሮችን ነው ለሰውነታችን የሚሰጠን። በተለይም ደግሞ የስኳር ህመምተኞች አንዳንዴ ቡኒ ዳቦ ብሉ ይባላል፣ ሌላም ሌላም ምክሮች ይሰጣሉ። ነገር ግን ከእንደዚህ አይነት በሽታ ለመውጣት በተለይ እንደዚህ አይነት ምግቦችን ሙሉ ለሙሉ ከጥራጥሬ ከእንደዚህ ከእህል ከወጣን ኢሚዲየት የማገገም ስኳራችንን የማስተካከል ነገር ይኖራልና ቼክ ማድረግ ትችላላችሁ። ለአንድ ሳምንት ከእንደነዚህ አይነት ምግቦች ራሳችሁን ብትቆጥቡ ውጤቱን ታዩታላችሁ ማለት ነው። እንግዲህ ሌሎችም በርካታ የሆኑ ህመሞችን ይሰጣል። በተለይም ሴቶች እህቶቻችን ላይ ከባታቸው በታች ላይ የሚወጡ ስራስሮች አሉ፣ ቬኖች የሚታዩ አሉ እና በአብዛኛው ከዚህም ችግር የሚመጣ ነው፣ ከአመጋገብ ችግር የሚመጣ ነው እና አቋርጣችሁ ማየት ትችላላችሁ። በተለይም ኩኪስ የምትመገቡ ብዙ ጊዜ ቁርሳችሁን ኩኪስ የምትመገቡ ምክንያቱም ኩኪስ ውስጥ ዱቄት ውስጥ ወተት አለ፣ ስኳር አለ፣ ማር አለ፣ የሌለው ነገር የለም እና አብረው የማይሄዱ ግን ለጤናችን ተስማሚ የማይሆኑ እንደነዚህ አይነት ምልክቶችን የሚያሳይ አላርም ነው የሚያሳየን እና ሌላው ችግሩ ደግሞ እሱ ነው። በተረፈ ግን በጣም በቃ በዝርዝር ላቀርብላችሁ የምችለውን ያክል ፕሮብሌም ለደም አይነት ኦዎች የሚመጣባቸው ከዚህ አንጻር ነው እና ቢቻል ከየትኛውም አይነት የእህል አይነት ራስን ማራቅ ተገቢ ነው። የተፈቀደውንም ቢሆን ተፈቅዶልናል ብለን እንደ ልባችን እንድንበላ አያስፈልገንም። መጠናችንን ማወቅ ያስፈልገናል። እንደገና ደግሞ ጊዜዎችን መወሰን ያስፈልጋል። ቅድም እንዳልኩት በተለይ እራት ሰዓት ላይ መመገብ ለጤናችን እጅግ በጣም አደገኛ ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ፕሮግራም ደግሞ ለደም አይነት ኤዎች የተፈቀዱትን ይዤ እቀርባለሁኝ። እስከዛው እስከምንገናኝ እንግዲህ ባላችሁበት ቦታ ላይ ሁሉ ጤና እንዲሰጣችሁ እየተመኘው፣ ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። የተለቀቁ ቪዲዮዎችና የሚለቀቁ አዳዲስ ቪዲዮዎች እንዲደርሳችሁ ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ስትጫኑ ኦል የሚል ይወጣላችኋል። ኦል የሚለውን ሰሌክት አድርጉ። በሙሉ ቪዲዮዎቹን በቀላሉ ማየት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ጤና ይስጥልኝ።